ዛሬ ቱቶሪያላችን ላይ የተለያዩ ፎቶሾፕን ተጠቅመን የምንሰራቸውን ፎቶ ኤዲቲንግ ቴክኒኮች አሳያችኋለሁ። እንዲሁም ደብል ኤክስፖዠር የሚባሉትን ኢፌክቶች፣ እንዲሁም ደግሞ ብሌንዲንግ ሞድ፣ ብሌንዲንግ ኦፕሽን፣ ሌየር ስታይሎች፣ እንዲሁም ደግሞ እንዴት ፎቶዎችንን ብለር ማድረግ እንደምንችል እናያለን። እንዲሁም ቱሎቹን ኤክስፕሌን ለማድረግ ሞክራለሁ። ሶ አብራችን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ቪዲዮን ከመጀመራችን በፊት ከቪዲዮ ታች ላይክ ማድረጋችሁን አትርሱ። እንዲሁም ሰብስክራይብ ካላደረጋችሁ አዲስ ከሆናችሁ ሰብስክራይብ ብላችሁ የደወል ምልክቷን ኦል ላይ ማድረጋችሁን አትርሱ። ስለዚህ ፎቶሾፕ ላይ ነው የምንሰራው። ፎቶሾፕን እንከፍታለን። ኒው ማለት ትችላላችሁ። ከዛ እንደዚህ አይነት ከመጣልን በኋላ እዚህ ጋር ማስተካከል እንችላለን። ከፈለግን ደግሞ እዚህ ጋር ፎቶ ፕሪንት የተለያዩ እዚህ ጋር ቴምፕሌቶች አሉ። ከነዛ ውስጥ ጀስት አንዱን የፈለጋችሁትን ሳይዝ ላንድስኬፑን የኛውን እንምረጥና ክሬት እንበለው። ጀስት ፕሪንት የምናደርገው ስላልሆነ እሱ መጠቀም እንችላለን ማለት ነው። ስለዚህ ከፍቷል። እዚህ ጋር ያዘጋጇቸው እኔ የተለያዩ ፎቶዎች ከኢንተርኔት ላይ ያገኘኋቸው ፎቶዎች አሉ። እነሱን ተጠቅሜ ነው የምሰራው ማለት ነው። እናንተ እነዚህን ፎቶዎች ከፈለጋችሁ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከፈለጋችሁ ደግሞ የራሳችሁንም መጠቀም ትችላላችሁ ማለት ነው። ለምሳሌ ከዛ ውስጥ እነዚህን ፎቶዎች እዚህ ጋር ያሉትን እንዳለ መጠቀም ትችላላችሁ። ሁሉንም ሰሌክት አድርጋችሁ ድራግ ኤንድ ድሮፕ ስታደርጉት ራሱ ፎቶሾፕ ላይ ያስገባላችኋል። ከዛ እንደምትፈልጉት እያደረጋችሁ ጀስት ኦኬ ከላይ ራይት ስትነኩ እንዳለ ያስገባችኋል ማለት ነው። እነዚህን ቀስ እያለ ስለምንሰራባቸው አይን ምልክቷን እንዲነካን ማጥፋት እንችላለን እዚህ ጋር ያለችው። ከዛ ነው የመጀመሪያው እዚህኛው ይሄ ፎቶ ነው። እዚህኛው ፎቶ ላይ ምንድነው የምናየው? እንዴት ፎቶ መቁረጥ እንደምንችል ቆርጠን ሌላ ቦታ ላይ እንዴት ማስገባት እንደምንችል ነው ያለ ማለት ነው። የመጀመሪያው ላይ እሱን ለማድረግ መጀመሪያ ትንሽ ከፍ እናድርገው ፎቶን። ከዛ እንደዚህ ካደረጋችሁት በኋላ ፎቶን ለመቁረጥ እንደው እዚህ ጋር የተለያዩ መቁረጫዎች አሉ። ከነዛ ውስጥ እዚህ ጋር ኩዊክ ሴሌክሽን ቱል የምትለዋን ነው የምትጠቀሙ ማለት ነው። እሷ ኖርማሊ ስራችሁን ታቀልላችኋለች። በኪቦርድ ላይ በምታዩት በብራኬቶች በመጨመርና በመቀነስ ሳይዙ መጨመርና መቀነስ ትችላላችሁ። ከዛ እንደሱ አድርጋችሁ እዚህ ጋር ጀስት ልክ እንደ ቀለም እንደመቀባት ማስኬድ ነው ማለት ነው። እዚህ ጋርም እንደዛ ታደርጋላችሁ። ከዛ አንዳንድ ቦታ ሊበላሽባችሁ ይችላል። እሱን ለማስተካከል ወደ ላይ ተወጡና ለማጉላት እንደነገርኳችሁ አልተን ተጨናችሁ ስታሽከረክሯት ማውዝ ላይ የምትሽከረከሯን ስክሮሏን ስታሽከረክሩ ይሰፋል። ከዛ እዚህ ጋር ለመቀነስ እዚህ ጋር ከላይ መቀነስ ምልክት ያላት ብሩሽ አለች። ወር ደግሞ ኪቦርድ ላይ አልተን መጫን ትችላላችሁ ማለት ነው። ከዛ እሷን ተጨናችሁ እንደዚህ አድርጋችሁ ታስተካክሉታላችሁ ማለት ነው። የተበላሸውን እዚህ አይኑ አካባቢ ጋርም አለ። እሷንም እንደዚህ ታስተካክሏታላችሁ። እዚህ ጋር አልተቀባም። እሷን በመደመር አድርጋችሁ እንደዚህ ታረጋታላችሁ። እዚህ ጋር ማይኳ ላይ መቀነስ ላይ ነው ወይ ደግሞ አልተን ተጨናችሁ ጀስት ሳይዙን ትንሽ ቀንሱትና አልተን ተጨናችሁ እንደዚህ ታረጋታላችሁ ማለት ነው። እንደምታዩት ሁሉም ቦታ ሰሌክት ሆኗል። እናንተ ጋር እንደዚህ በቀላሉ ለምሳሌ ይሄ ምንድነው ብዙ ጊዜ የሚጠቅማችሁ ፎቶ ለምሳሌ ባክግራውንድ ፎቶ ሶሊድ ከለሮች ከሆኑ ጥቁር፣ አረንጓዴ ወር ደግሞ ትንሽ ግድግዳ ጋር ለምሳሌ ቀለም የተቀባ ግድግዳ የሆነ አንድ ፎርማል የሆነ ቀለም ያላቸው ግድግዳዎች ላይ የተነሱ ፎቶዎች ከሆነ በቀላሉ በዚህ ቱል መጠቀም ትችላላችሁ። እምቢ ካላችሁ ደግሞ በዚህ ቱል ከተለያዩ ከለሮች ካሉባችሁ ደግሞ በቀላሉ በዚህኛው ቱል የተጠቀማችሁ እያንዳንዱ መሳል ትችላላችሁ ማለት ነው። እንደዚህ ካረጋችሁ በኋላ እንደምታረጉት እዚህኛ ጋር ሌላኛው ሬክታንግል ቱል አገተገቡና ራይት ክሊክ ታረጉና ሰሌክት ኢንቨርስ የምትለው መንካት ትችላላችሁ። ከዛ ሰሌክት ኢንቨርስ የሚለውን ከነካችሁ በኋላ እዚህ ጋር ሰሌክት ኤንድ ማስክ ሚላለ ወር ደግሞ ሪፋይን ኤጅ ሚላለ እናንተ ጋር ሌሎቹ ላይ ማለት ነው። እሱን ካረጋችሁ በኋላ ጀስት እዚህ ጋር ስማርት ራዲየስ በሉና ትንሽ ራዲየሱን 1.3 እንድታረጉት ይበቃል። ምክንያቱም ያን ያልሰለ እንደ ፎቶ ነው የሚወሰነው። ፎቶ እኔ ያስገባው ፎቶ ትንሽ ጥራት ያለው ስለሆነ ይሆናል። እናንተ ጋር ጥራት የሌለው ፎቶ ከሆነ በዚህ ያያችሁ መቀነስ ትችላላችሁ፣ ማስተካከል ትችላላችሁ ማለት ነው። እንደምታዩት ያስተካክለዋል ማለት ነው። የተለያዩ እዚህ ጋር ስሙዝ ሚሉትን መጠቀም ትችላላችሁ። እንደምታዩት ፈዘር ሚለውንም ማድረግ ትችላላችሁ። ኮንትራስት ሚለውንም ጀስት እኛ ያላንፈልገውም 37 ቢሆንናል ጀስት 3 ላይ የምታረጉት ይሆናል ማለት ነው። ከዛን ኦኬ አልኩት።
ከዛን ኮንትሮል እና ጄን ስትጫኑ ከኪቦርድ ላይ ፎቶን ብቻ ቆርጦ ያወጣላችሁ ማለት ነው። አሁን ከታች ያለችውን ፎቶ ሌየር ዲሊት ስናረጋት ከላይ እንደዚህ ይሆናል ማለት ነው። ተቆርጦ ወጣ ማለት ነው። የምትፈልጉት ጋር ይሄን ፎቶ እንደዚህ ያስገብታችሁ መጠቀም ትችላላችሁ ማለት ነው። በመቀጠል ደብል ዲስፖዠር ኢፌክት ስለምንሰራ ደብል ዲስፖዠር ኢፌክት ማለት ነው ጀስት አንድ ፎቶ ላይ ሁለት ፎቶዎችን አንድ ላይ አድርጎ ቤንድ ተደርገው ነገር ማለት ነው። ደብል ዲስፖዠር ኢፌክቱን ለማድረግ የታችኛዋ ሌየር እንጠቀማለን። እኛው ፎቶ ወደ ላይ እናውጣው። ወደ ላይ ካወጣነው በኋላ ሮቴት እናድርገው 90 ዲግሪ ኔጌቲቭ 90 ሰሌክት ኮንትሮል ቲ ነክታችሁ ሰሌክት ካራችሁ በኋላ ኔጌቲቭ 90 በሉት ከላይ ዲ አንግሉ ላይ እዚች ጋር። ከዛ ኔጌቲቭ 90 ካረጋችሁት በኋላ እዚህ አካባቢ አድርጉት ማለት ነው። ከዛ በኋላ ኢሬዝ ቱላችሁን ተጠቅማችሁ እዚህ ጋር ሃርድነሱ 0 ላይ አድርጉት። ከዛ ኦፓሲቲውን 60% ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር ግቡና ራስተራይዝ ሌየር የምትሏንኩት ሌየሯ ላይ ማለት ነው ይሄኛው ፎቶ ላይ። ከዛ እሷን ፓርት እንደዛ ካረጋችሁ በኋላ እንደምትፈልጉት አድርጋችሁ አጥፉት። ይሄን ፓርት እንደዚህ ፊቱ ፓርት ላይ ልብስ ላይ ጠርዞቹ በተለይ ጠርዙ እንዳይታይ ማለት ነው። እንደዚህ ሆና ማለት ነው። ከዛን የታችኛው ፎቶ ለምሳሌ ብላክ ኤንድ ዋይት ነገር ለማድረግ ፎቶ ነኩት። ከዛን ኢሜጅ ላይ ገቡ አጀስትመንት ብላክ ኤንድ ዋይት ሚለው መንካት ይችላልላችሁ ማለት ነው። ከዛን ኦኬ ስትሉት እንደምታዩት ፎቶ ብላክ ኤንድ ዋይት ይሆናል ማለት ነው። ከዛን እንደዚህ ከሆነላችሁ በኋላ ላይክ አንዳንድ ቦታ ለማስተካከል አለበት ፎቶ የላይኛው ፎቶ ያጠፋ ጠርዙ እንዳይታይ ማለት ነው። እንደዛ አድርጉት። ከዛን እዚህ ጋር ለምሳሌ ሌላ ፎቶ ባክግራውንድ ፎቶ እናስገባ። ደብል ዲስፖዠር ኢፌክቱን በእንደዚህ አይነት መስራት ትችላላችሁ ማለት ነው። ከዛን ባክግራውንድ ስታስገቡ ደግሞ ከታች እንደምታዩት እዚህ ጋር ሰሜን ማውንቴን የሚል አለ። እሱን ሳበር እንደዚህ አይነት ፎቶ አለ። እሱን እንደዚህ አሰፋዋለሁ ማለት ነው። ከዛን ካሰፋሁት በኋላ ለምሳሌ ፎቶ በዚህ በኩል እንዲታይ እዚህ ጋር ባዶ ነው ብዙም እዚህ ጋር ተራራው እንዲመጣ እዚህ ጋር ፍሊፕ ማድረግ ትችላላችሁ። ወይ ነው ፎቶአችሁን ኤዲት ስታደርጉ ፍሊፕ መገልበጥ ከፈለጋችሁ ደግሞ ጀስት ራይት ክሊክ አድርጋችሁ ከዛን እዚህ ጋር ፍሊፕ ሆሪዞንታሊ ቨርቲካሊ ይላል ፍሊፕ ሆሪዞንታሊ ማድረግ ትችላላችሁ። እንደዚህ ሆና ማለት ነው። ከዛን ኦኬ ነኩት። ይሄ ፎቶ ደግሞ ብለር እንዲያደርግ ከፈለጋችሁ ብለር ማድረግ ከፈለጋችሁ ጀስት ሌየራችሁ ላይ ነኩ። ከዛ ፊልተር ከዛ ብለር ጋዥን ብለር የሚለውን ስትነኩት ብለር ያደርጋል ማለት ነው እንደምትፈልጉት። እኛ እዚህ አካባቢውን ከዛ በመቀጠል ይሄ ከገባ በኋላ ለምሳሌ የሙዚቃ ነገር ስለሆነ ጀስት የሙዚቃ ሳይል እናስገባበት። እቺን ሳይል ለምሳሌ ማስገባት ከፈለግን ጀስት ወደ ላይ እናርጋትና ለምሳሌ እዚህ ልብሱ ላይ እናርጋ። ልብሱ አካባቢ ታረጉና ጀስት ሳይዟን ትቀንሷት። ከዛን ሳይዟን እንደዚህ ከቀነሳችኋት በኋላ እዚህ አካባቢ ከዛን ለምሳሌ እንትሯን እናጥፋት። ከጀርባ ያለው ፓርቲሽን ፓርት እናጥፋት። እቺን ፓርት ለማጥፋት ላጲስ ተጠቅማችሁ ብቻ እዚህ ጋር ግቡና ራስተራይዝ ሌየር በሏት። ከዛን በላጲስ ብቻ እቺን ፓርት ማጥፋት ትችላላችሁ የላይኛው ማለት ነው። እንደዚህ ያን ያህል የሚታይ ስላልሆነ ማለት ነው። እሷ እንደዚህ ማጥፋት ትችላላችሁ። ከዛን እዚህ ጋር ግቡና ኦቨርሌይ የምትለው አንፋት። ምንድነው እዚህ ጋር የተለያዩ አይነት ኢፌክቶች አሉ። ጀስት እናንተ የምትፈልጉት ልክ ደግሞ ኦቨርሌይ የምትለው አድርጓት። ከዛን ኦቨርሌይ የምትለውን ካደረጋችሁ በኋላ እዚህ ጋር ሙቭ ቱሉን ንኳትና እንደምትፈልጉት ቦታ አድርጓት ማለት ነው። እዚች ጋር ትሆን ለኛ ማድረግ ይቻላል። እዚህ ጋር ትሆን። ከዛን ለምሳሌ ይሄኛው ፎቶ ደግሞ እዚህ አካባቢ ላይ የአባይ ፎቶ እንዲገባ ከሆነ እሱን ወደ ላይ እናውጣው። ከዛን ይሄ ፎቶ ይሆናል። ሳይዙን ቀንሱት። ኮንትሮል ሲ ነክታችሁ ሳይዙን መቀነስ ትችላላችሁ እዚህ አካባቢ። ከዛን ኦኬ። ከዛን አሁንም ለኢሬዝ ቱልን ተጠቅማችሁ ፎቶውን ግቡና ራስተራይዝ የምትሏነካት ፎቶ ላይ ከዛን ኢሬዝ ቱልን ተጠቅማችሁ ፓርቱን እንደዚህ ማጥፋት ትችላላችሁ ማለት ነው። ከዛን እዚህ ጋር የተለያዩ ልክ እንደ ቅድሞ ኢፌክቶች አሉ። ጀስት የምትፈልጉትን አይነት መጠቀም ትችላላችሁ ማለት ነው። ለኛ አሁን ኦቨርሌይ ላይ እናርገው። ከዛ እዚህ ጋር ኦፓሲቲ ይላል የፎቶውን መታየት አቅም የሚቀንስ ነው የሚጨምር ማለት ነው። እሱን ትንሽ 180 ቢሆን 79-80 ማድረግ ትችላላችሁ 80% ማለት ነው። ጀስት ይታያል ግን ያን ያህል የሆነ ሃይዲን የሆነ ይሆናል ማለት ነው። ከዛ ለምሳሌ ስም መጻፍ እዚህ ጋር ስም ለመጻፍ ቲ ምልክት ነክታችሁ እዚህ ጋር ቴዲ አፍሮ ካልነው በኋላ እዚህ ጋር ፎንቱን ቲደብሊው ሴምት ይላል እናንተ ላይም። ከዛ እሱም ቦልድ የምትለው አንቀት ከዛ እንደዚህ ሆና ማለት ነው። ከዛን ኮንትሮል ቲ ነክታችሁ አሳድጉት እንደምትፈልጉት። እናንተም ሌላ ፎንት ካላችሁ እሱ መጠቀም ትችላላችሁ። ወር ደግሞ ባለፈው ባየው መሰረት ፎንቱን ዳውንሎድ ማድረግ ትችላላችሁ የምትፈልጉት ማለት ነው።
ከዛ እሱን ካረግን በኋላ ለምሳሌ ትንሽ ሻዶ ድሮፕ ሻዶ እንዲኖረው ወይ ደግሞ ጥላ እንዲኖር ከፈልጋችሁ ሂዱና ቴክስቱ ላይ ራይት ክሊክ አድርጋችሁ ብሌንዲንግ ኦፕሽን የሚለውን ንኩት። ከዛ በኋላ እዚህ ጋር ድሮፕ ሻዶ የሚል አለ። እሱን ክሊክ አድርጉት፣ ዝቅ አድርጉት እንዲታያችሁ። ከዛ እሱ ላይ ካረጋችሁት በኋላ ዲስታንስ የሚለውን ቀንሱት ትንሽ። ከዛ ነው ሳይዝ የሚለውን ቀንሱት። ከዛ እንደምታዩት ቴክስታቸውን ሻዶ አለው ማለት ነው። ከዛ ነው ኦፓሲቲው መጨመር ትችላላችሁ። ከዛ ኦኬ በሉት ማለት ነው። እንደምታዩት አሁን ሻዶ አለው። ከዛ ለምሳሌ እኔ ተምኔል ሰራ ካያችሁኝ ከታች በራውንድ ሬክታንግል ቱል በሚባለው ነው ማለት ነው። እዚህ ጋር እናንተ ጋር ኖርማል ሬክታንግል ነው ያለው። ራይት ክሊክ ስትነኩበት ብዙ አይነት ከዛ ውስጥ ብዙ አይነት አለ። ከዛ ውስጥ ራውንድ የምትለዋን ትነካላችሁ። ከዛ እንደዚህ አድርጓት ራውንድ ሬክታንግል ቱሏን እንደምትፈልጉት ሳይዝ አድርጉት። ከዛ እኛ ነጭ ቀለም ይኖረው። እሺ ከዛን በሙቭ ቱል እንደምትፈልጉት አድርጋችሁ ማስተካከል ትችላላችሁ። ከዛን ቴክስት ለምሳሌ ውስጥ እንጻፍበት። ለምሳሌ ኢትዮጵያን በለው ኢትዮጵያ ኢትዮጵያ ያልነው ሙሉ ካፒታል ብናደርገው ኢትዮጵያ ያልነው። ከዛ እሱ ሙሉን ሰሌክት አድርጉት። ኮንትሮል ኤ መንካት ትችላላችሁ። ወር ደግሞ እንደዚህ ይዛችሁ ሰሌክት ማድረግ ትችላላችሁ። ከዛ ቀለሙን ጥቁር አደረኩት። ከዛ ኦኬ የሚለውን ነካሁት ማለት ነው። ከዛ እንደምታዩት ኢትዮጵያ የምትለውን እዚህ ጋር አስገባታለሁ ማለት ነው። ለምሳሌ ደግሞ ግሎ እንዲኖረው ከፈለጋችሁ ይሄ የታችኛው ነጭ ባክግራውንድ ግሎ እንዲኖረው ከፈለጋችሁ ጀስት ላይ ደብል ክሊክ ወይም ደግሞ ገብታችሁ እዚህ ጋር ብሌንዲንግ ኦፕሽንስ መግባት ትችላላችሁ። ከዛ እዚህ ጋር ትገቡና አውተር ግሎ የሚላል አውተር ግሎ ላይ የምትፈልጉትን አይነት ቀለም ማድረግ ትችላላችሁ። እኛ ለምሳሌ እንዲመሳሰል እንደዚህ አይነት ቀለም እናደርገው። ከዛ በኋላ ግሎ ኦፓሲቲውን ትጨምሩታላችሁ። ስክሪን የምትለዋን ኖርማል አድርጓል። ከዛ ሳይዝ ሚለውስ ሲጨምሩትና ሲቀንሱት የተለያዩ ኢፌክቶች አሉ። ድሮፕ ሻዶ መጠቀም ትችላላችሁ። እናንተ ደስ እንዳላችሁ ማድረግ ትችላላችሁ። ከዛ ለምሳሌ እንደዚህ ትሆን ይሄን የመሰለ እንደዚህ አይነት ፎቶ ሰራ ማለት ነው። ከኖርማሉ ወደዚህ አይነት ገባ ማለት ነው። ለዛሬ ይዤላችሁ የመጣሁት ፎቶ ኤዲቲንግ ቴክኒኮች እና አንዳንድ ቱሎች ኤክስፕሌኒንግ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በኔክስት በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ሰላም።